ሰላም ጤና ይስጥልን ውድ የአንድ ሀፍታ ሚዲያ ተከታታዮቻችን በትግራይ ህወትን የማደኑ ዘመቻ በቀጠለበት በአሁኑ ሰዓት በአዲግራትና ዙሪያዋ ከፍተኛ ትንቅንቅ እየተካሄደ መሆኑን ከአካባቢው የወጡ ያሉ መረጃዎች አመላክተዋል በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊት በተንቤን አቅጣጫ የህወት ሽምቅ ተዋጊዎችን በስፋት እያጸዳ ባለበት ወቅት በሌላ አቅጣጫ በአዲግራት መስመር የህዋት ኃይል በመዝለቅ አዲግራት ከተማን መቆጣጠሩን እየተነገረ ነው በዚህ በኩል የህወት አክቲቪስቶችና አንዳንድ የውጭ ዜግነት ያለ ያላቸው የህዋት ደጋፊዎች በትዊተር ገጾቻቸው በስፋት እያሰራጩትና እየተቀባበሉት ይገኛሉ የህወሀት ታጣቂዎች በዚህ ደረጃ ከፍተኛ ወታደራዊ አቅም አግኝተው አዲግራትን የመሰለ ትልቅ ከተማን እንዴት ሊቆጣጠሩ ቻሉ የሚለው ጉዳይ አሁንም እያነጋገረ ይገኛል ህዋት ከተማዋን ተቆጣጠረ የተባለ ባለበት በአሁኑ ሰዓት ከአካባቢው ለቆ እየወጣ ነው የተባለው የኤርትራ ጦር አፈ ሙዙን መልሶ በታንክ በታገዙ ውጊያ ከህዋት አይሎች ጋር እየተፋለመ መሆኑ ታውቋል ን አቅጣጫ የህዋ ታጣቂዎች እያጸዳ ያለው የኢትዮጵያ መከላከያ ሰራዊት አጠቃላይ የውጊያውን ሁኔታ በተመለከተ በቅርቡ መረጃውን አሟልቼ መግለጫ እሰጥበታለሁ ብሏል በዚህ አካባቢ በአድ ግራትና ዛላንበሳ አካባቢ የኤርትራ ጦር መኖሩ የሚታወስ ነው ኤርትራን ፕረስ ሰሞኑን ከኤርትራ መንግስት የቅርብ ውስጥ አዋቂ ሰዎች አገኘውት ባለው መረጃው መሰረት ጦሩ ከትግራይ ምድር ለቆ እየወጣ መሆኑን አስታውቆ ነበር ሆኖም የኤርትራ ጦር አካባቢውን ለቆ በመውጣት ላይ እያለ ከኢትዮጵያ መከላከያ ሰራዊት ጋር በምን መልኩ የቦታ ርክክብ እንደተደረገ ግን አሁንም ግልጽ አይደለም ምናልባትም ህወሀት በዛ ደረጃ ከተማን ወደ መቆጣጠር ደረጃ የደረሰው ለቆ በሚወጣበት የኤርትራ ጦርና አካባቢን በሚቆጣጠረው የኢትዮጵያ መከላከያ መካከል የመናበብ ችግር ተፈጥሮ ሊሆን ይችላል የሚሉ ግምቶች አሉ ያም ሆኖ ግን ከኢትዮጵያም ሆነ ከኤርትራ ጦር ጋር ብርቱ ፍልሚያ የገጠመው ደግሞ የህዋ ታይል አዲግራትን መቆጣጠር ከሰዓታት ያለፈ ማጣጣም ውስጥ ግን ሊገባ አይችልም የህዋ ቴል ትራንጦር ከአካባቢው ለቀው መውጣት የጀመረው ሂደት እንደዚሁም የኢትዮጵያ ጦር አካባቢውን ተረክቦ የመቆጣጠር እንቅስቃሴን በክፍተት ለመጠቀምም የሞከረ ይመስላል በተባበሩት መንግስታት የኢትዮጵያ አቋሚ መልእክተኛ አምባሳደር ታዬ አጸቀ ስላሴ በቅርቡ በተባበሩት መንግስታት የጸጥታው ምክር ቤት አባላት ኢመደበኛ ስብሰባ ላይ ተገኝተው በሰጡት ማብራሪያ ትግራይ ያለው የኤርትራ ጦር እጅግ ቅርብ በሚባል ጊዜ ውስጥ ከአካባቢ የሚወጣ መሆኑን አመላክተዋል ጦሩ ለቆ እንዲወጣ ግን አንዳንድ ቴክኒካዊ ጉዳዮች የሚሰሩ መሆኑን ነበር ያመላከቱት ነገር ግን እነዚህ በእሳቸው ቴክኒካዊ ጉዳዮች የተባሉት ነገሮች ግን ምን እንደሆኑ የገለጹበት ሁኔታ የለም ከዚያው አካባቢ ያሉ መረጃዎች እንደሚያመላክቱት ከሆነ በአሁኑ ሰዓት በአዲግራት አካባቢ ያለው ውጊያ ተጠናክሮ የቀጠለ ሲሆን በዛላም በሳ አካባቢ የኤርትራ ጦር በታንክ የታገዘ ከባድ ውጊያን በመክፈት ወደ አዲግራት መገስገሱ ታውቋል ከትግራይ ምድር እየወጣ ነው የተባለው ጦር በምን ያህል ቁጥር ይውጣ ወይንም እየወጣበት ያለው ደረጃ በምን መልኩ እንደሆነ ግልጽ ባይሆንም ህወሀት ግን በኢትዮጵያና በኤርትራ ኃይሎች መካከል ያለውን የቦታ ርክክብ ለመጠቀም ጥረት እያደረገ መሆኑም ነው የሚነገረው የኢትዮጵያ መከላከያ ሰራዊት በተለያዩ ቦታ ተበታትኖ በሽምቅ ውጊያ እየተንቀሳቀሰ ያለውን የህወሀት ታጣቂ ኃይል ለማጽዳት ከሰሞኑን በተንቤን አካባቢ ሰፊ ማጥቃት መክፈቱ የሚታወስ ነው የኢትዮጵያ መከላከያ ሰራዊት በተንቤን አካባቢ ጥቃት መክፈቱን የመረጠው የህወሀት ኃይሎች ዋነኛው የእዝ አስኳል በዚያ አካባቢ የሚገኝ መሆኑን ካረጋገጠ በኋላ ነው በዚህም የጌታቸው ረዳ ዱካ ከተደረሰበት በኋላ ሲደረግ በነበረው ክትትል መከላከያ በአዛዦች ላይ ጥብቅ ክትትል ሲያደርግ ቆይቶ በመጨረሻም በውጊያው ሰዓት ወደ ሌላ ቦታ መሰወራቸው ታውቋል በዚህ ዙሪያም ሰሞኑን መግለጫ የሰጡት የመከላከያው ህዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ በተንቤን በተደረገው ውጊያ የህዋ ታጣቂ ኃይሎች አከርካሪ የተመታ መሆኑን አስታውቀዋል የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በአሁኑ ሰዓት በአካባቢው የተደረገ ህዋትን የማጽዳት ዘመቻ ጋር በተያያዘ ጌትነት የደህንነት አዳነ ጀግኖ የመከላከያ ሰራዊታችን መሪዎቹን አድኖ የመያዝ ኦፕሬሽኑን በስፋት እያከናወነ ይገኛል እስካሁን የተገኘውን ውጤትም በቅርቡ ከሚመዘገቡ ተጨማሪ ሎች ጋር ደምረን ይፋ እናደርጋለን ሲሉ ተናግረዋል በእርሳቸው መረጃ መሰረትም በአሁኑ ሰዓት በትግራይ እየተካሄደ ስላለው ውጊያ መከላከያ ያለው መረጃ በሙሉ ጠቅልሎ ለህዝብ የሚያሳውቅ ይሆናል በሌላ መልኩ ህወሀት በአሁኑ ሰዓት ድል በድል እየሆንኩ ነው ከፍተኛ ወታደራዊ መኮንኖችንም እየማረኩ በማለት በሰፊው የተናገረ እያስነገረ ይገኛል በዚህም በሰሜን እዝ ላይ ጥቃት ከሰነዘረ በኋላ መከላከያ በከፈተው ፀረ ማጥቃት ውጊያ ወቅት ጦርነቱን በግንባር ቀደምትነት ከመሩት መካከል አንዱ የሆኑት የ አንደኛ ክፍለጦር ክፍለ ጦር አዛዥ ኮሎኔል ሻምበል በየነን ማርክ ያለው በማለት በስፋት መረጃውን ሲያሰራጭም ቆይቷል ኮሎኔል ሻምበል በየነ ህዋት ከተደመሰሰ በኋላ በተለይ ወደ ቆላ ተንቤን ሸሽተው የነበሩትን የህዋት ከፍተኛ አመራሮች ተከታትሎ በማደኑ በኩል ሰፊ ስራን የሰሩ ናቸው ባለ ከዘራ በሚል ቅጽል ስም የሚጠሩት ኮሎኔል ሻምበል የህዋት አመራሮች ክፉኛ ከሚፈሯቸው የመከላከያ ወታደራዊ አመራሮች መካከል አንዱ ናቸው መቀሌ ከተያዘች በኋላ በጊዜው ወደ ቦታው አምርተው የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ኮሎኔሉን በቅርብ አግኝተው ሲያበረታቷቸውም በተንቀሳቃሽ ምስል መታየቱ የሚታወስ ነው በኢትዮ ኤርትራ ጦርነት ወቅት ጺሜን ለሁለት ዓመታት ያህል አልተላጨውትም ነበር ጠቅላይ ሚኒስቴሩም ጺሜን እየዳሰሰ የነገረኝ ሚስጥር አለ የፈዘዘ ወታደር የማነቃቃት በቀልድና ጨዋታ ነው የአዝማሪ ቤት ባህላዊ ጨዋታ ነፍሲን ያስደሰታት ከጎንደር እስከ አዲስ አበባ እኔን በባህላዊ ምሽት ቤት የማያውቀኝ የለም ቀረርቶ የወኔ ምንጭ ነው ሲሉም ኮሎኔል ሻምበል በአንድ ወቅት ተናግረዋል ህወት ይህንን ኩሩ ወታደር በቁጥጥር ስር አዋልኩ ማረግኩ የሚለው መረጃ ሐሰትና ፍጹም ቅዠት ነው አሰትና ፍጹም ቅጀት ነው በማለት መከላከያ ማብራሪያውን ሰጥቶበታል በሌላ መረጃችን የጌታቸው ረዳ ትዊተር ገጽ ነው እየተባለ መረጃ በሚለቀቅበት አንድ ትዊተር ገጽ ላይ ከዚህ በኋላ የትግራይ መንግስት እኛንን ቀይ መስቀል ሆነ ሌሎች የረዴት ድርጅቶች ለማድረክ ናቸው የኢትዮጵያ መከላከያ ሰራዊት ምርኮኞች እርዳታ አቅርቡልን የሚል የጽሁፍ ጥሪም ታይቷል ነገር ግን ይህ ትዊተር ገጽ በእርግጥ በጌታቸው ረዳ የጻፈበት ወይም በሌላ አካል በግልጽ የታወቀ ነገር የለም በተያያዘ መረጃም አሁን ከሽምቅ ተዋጊዎቹ የህዋ ታጣቂዎች ጋር የሚደረገው ውጊያ በዘመናዊ ቴክኖሎጂ ካልታገዘ በስተቀር በጀት የሚበላ ሀገሪቱንም ወደ ተራዘመ ጦርነት የሚከት ብሎም ለውጭ ጣልቃ ገብነት ጭምር የሚዳርግ ነው በማለት ጥያቄ የሚያነሱ በርካቶች ናቸው ህወሀት ቀደም ብሎ በነበረው ውጊያ በቴክኖሎጂ ሽንፈት እየደረሰበት በተለይም አሰብ የነበሩ የተባበሩት አረብ ኤምሬት ድሮን የኃይል ሚዛኑ እንዲዛባ ያደረገ መሆኑን በተደጋጋሚ ሲገልጽ ቆይቷል በቅርቡ ለትግራይ ሚዲያ ሀውስ ማብራሪያ የሰጡት የቀድሞ የኤፌሪ ጦር ኃይሎች ኢታማዦር ሹምና የአሁኑ የህወሀት ሽምቅ ተዋጊ አዛዥ ሌተነን ጀነራል ጻድቃነ ገብረ ህይወት በውጊያ ወቅት የድሮን ቴክኖሎጂ ህወሃትን ከውጊያው ጨዋታ ውጪ እንዲሆን ያደረገው መሆኑን መናገራቸው የሚታወስ ነው አንዳንድ ሰዎች በአሰብ ወታደራዊ ቤዝ ያላት የተባበሩት አረብ ኤምሬት ለዚሁ ጦርነት ለኢትዮጵያና ኤርትራ የውጊያ ድሮኖችን ማዋሰዋን ነው የሚናገሩት ሆኖም ድሮኖቹ በውጊያው ላይ መሳተፋቸውን እንጂ ድሮኖቹ ባለቤትነታቸው የተባበሩት አረብ ኤምሬት ይሁን ወይንም አይሆኑ በኢትዮጵያ መንግስትም ሆነ በኤርትራ እንደዚሁም በተባበሩት አረብ ኤምሬትስ በኩል እስከ ዛሬም ድረስ አንዳች የተባለ ነገር የለም ከዚሁ ከተባበሩት አረብ ኤምሬት ዜና ሳንወጣ ወደዚያው መሄዳቸው ያልተነገረው ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በተባበሩት አረብ ኤምሬት የስራ ጉብኝት ማድረጋቸው ታውቋል ጉብኝቱ እሳቸው ወደተባበሩት አረብ ኤምሬት ሲሄዱ ምንም ሳይነገር ነገር ከቆየ በኋላ በአሁኑ ሰዓት ጉብኝታቸውን አጠናቀው በቀጥታ ወደ ሞስኮ ያምሩ መሆናቸው ታውቋል ጉዳዩም ከሴኩሪቲ ጋር የተያያዘ ነው ተብሎ ይታሰባል ሁሉም ባለስልጣናት ምርጫው ላይ ርብርብ እያደረጉና በቱ ሳይቀር ተገኝተው ሲመርጡ በታየበት አቶ ደመቀ በአፋጣኝ ወደ ተባበሩት አረብ ኤምሬትስ ና ሞስኮ ብዙም ባልተወራለት ጉዞ የመሄዳቸው ጉዳይ ግልጽ አይደለም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለሁለት ቀናት በተባበሩት አረብ ኤምሬትስ በነበራቸው ቆይታ ከሀገሪቱ ከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው የመከሩ መሆኑ ታውቋል የሁለቱ ሀገራትን ግንኙነት የበለጠ ለማጠናከር እንዲሁም በቀጣይ በተለያዩ ዘርፎች ሀገራቱ በሚኖራቸው ትብብር ዙሪያ መወያየታቸውን የምክትል ጠቅላይ ሚኒስትር ጽህፈት ቤት አስታውቋል አቶ ደመቀ ከሞስኮ ቆይታቸው ከሩሲያው የውጭ ጉዳይ ሚኒስተር ሰርጌ ላቭሮቭ ጋር ተገናኝተው የሚወያዩ መሆኑ ታውቋል በሞስኮ በሚኖራቸው የስራ ቆይታ ኢትዮጵያ ያለችበትን ወቅታዊ ሁኔታ ለማስረዳት ና በሀገራቱ መካከል ያለውን ታሪካዊ ግንኙነት በተለያዩ መስኮች የበለጠ ለማጠናከር ያለመ መሆኑ ተመላክቷል ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስቴሩ በተለይ ወደ ተባበሩት አረብ ኤምሬት ያመሩበት ሁኔታ ከወታደራዊ ግንኙነት እንደዚሁም ከእርዳሴው ግድብ የወቅቱ ሁኔታ ጋር የተያያዘ ሊሆን ይችላል የሚሉ ግምቶች ግን አሉ ውድ የአንድ ሀፍታ ሚዲያ ተከታታዮቻችን የለቱ ትንታኔ ተጠናቋል በያላችሁበት መልካም መልካሙን ተመኘን ሰላም thank <laughs> you